የፌዴራል ጠቅላይ ፍርድ ቤት በኢትዮጵያ ለ46ኛ ጊዜ የሚከበረውን የሴቶች ቀን በተለያዩ መርሃ ግብሮች አክብሯል። የግልና የመንግስት ተቋማትን የወከሉ ሴቶች በመድረኩ ላይ ልምዳቸውን ለበዓሉ ተሳታፊዎች አካፍለዋል። ሴቶችን በአመራርነት ከማሳተፍና ከማብቃት ባሻገር ጥቃት የሚደርስባቸውን ተበዳዮች ርት እንዲያገኙ የተሰራ መሆኑን የተናገሩት የፌዴራል ጠቅላይ ፍርድ ቤት ፕሬዚደንት ወይዘሮ መዓዛ አሸናፊ ፍርድ ቤቶች የሚያሳልፏቸው ውሳኔዎች በየጊዜው እያደጉ መሆኑን ጠቅሷል። ሆም አመት ይሁን በዚህ አመት በጣም እያደገ የመጣ የሴቶች ላይ የሚደርሱ ጥቃቶችን የተወሰኑበት ሁኔታ ነው ያለው እና ወደ አመት እያደገ የመጣ አፈጻጸም ነው ያለው እና እንደ በፊቱ የሚዘገይበት ሁኔታ አይደለም። ቶሎ ነው ውሳኔ የሚሰጠው። ነገር ግን እንዳልኩት የሴቶች ጥቃትን አስመልክቶ የመጨረሻውም የመጀመሪያውም የፍርድ ቤት ስራ አይሆንም። ምርመራው ወሳኝ ነው። በአመት ውስጥ ከጾታዊ ጥቃት ጋር በተያያዘ እስከ 1000 መዛግብት ለመጀመሪያ ፍርድ ቤት እንደሚቀርቡ የሚገልጹት የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚደንት ወይዘሮ አሸነፈች አበበ በልዩ ሁኔታ ጉዳዮች እንዲታዩ ይደረጋልን ብለዋል። በአመት ውስጥ እስከ 1000 መዛግብት ለመጀመሪያ ደረጃ ፍርድ ቤት ይቀርባሉ። እነዚሁ በይግባኝ ለከፍተኛ ፍርድ ቤት፣ በተጨማሪ ደግሞ ከከባባድ የሆኑ የወንጀል ጉዳዮች ለከፍተኛ ፍርድ ቤት ይቀርባሉ ማለት ነው። ከአንድ ሺህ በላይ የሆኑ ከጾታዊ ጥቃት ጋር የተያዙ ጉዳዮች ይቀርባሉ። እነዚህን ችሎቶች ላይ በተቻለ አቅም በተለይ የችሎቱ ባህሪ ሊረዱ የሚችሉ ሴቶች፣ ልዩ ክህሎት ያላቸው ዳኞች እንዲሆኑ ነው የሚደረገው። ማህበራቸው በሰብአዊ መብት ዙሪያ በተለይም ሴቶች ላይ የሚደርሱ ጥቃቶችን አስመልክቶ በትኩረት እንደሚሰሩ የጠበቆች ማህበር ፕሬዚደንት ወይዘሮ ስንዱ አለሙ ገልጸዋል። ከህግ ድጋፉ ባለፈ ሴቶች በኢኮኖሚም መታገዝ እንዳለባቸው ጠቁመዋል። ኢኮኖሚያቸው ከፍ ሲል ያው ጥቃታቸውንም የመቋቋም እድላቸው በዛ ልክ ይጨምራል እና ሴቶች በተበራቱና አቅማቸው በጎለበተ ቁጥር እገዛንም የሚያግዙ ናቸው። እገዛ እነሱ አቅማቸው ከበረታ የሚያግዙ እንጂ የሚታገዙ አይሆኑም መጨረሻ ላይ። ስለዚህ መሰራት ያለበት በሁሉም ዘርፍ ነው። አሁን ላይ የሴቶች የዳኝነት ተሳትፎ 35% መድረሱ የተገለጸ ሲሆን 50% ለማድረስ ይሰራልም ተብሏል።